ሰላም ጤና ይስጥልኝ እንደነ የተከበራችሁ የይሆሪካ ቤተሰቦች ዌል በዚህ ቪዲዮ ደግሞ ኢንድ ኦፍ ዩኒት-3 conceptual ፓርት የሆነውን ፓርት እንሰራለን ማለት ነው። ገጽ መጻፋችሁ ላይ 86 ላይ የግሬድ እና ፊዚክስ ከሚገኙት 10 ጥያቄዎች መካከል እንግዲህ ለዛሬው conceptual የሆኑ ፓርቶችን question number 1 and number 2 እናያለን ማለት ነው። በቀጣይ ደግሞ ቀጣይ ፓርቶችን እንመለከታለን። ሶ ለዚህ ቻናል አዲስ ሆናችሁ ቤተሰቦች ቻናሉን ሰብስክራይብ በማድረግ ቤተሰብ ይሁኑ ይቀላቀላሉ። እንዲሁም ደግሞ ቪዲዮ ከተመቻችሁ ላይክ በማድረግ ሰፖርታችሁን አሳዩ። ስለዚህ ይሄን ጥያቄ እንሰራ ከቤተሰባችን ሰጀስት ያደረገን ወይ ደግሞ ያደረገችን ረዲት ብስራት አመሰግናለሁ። ሶ ስለዚህ በተከታታይ ቪዲዮዎች ለቃለው ማለት ነው። ዛሬ በፓርት 1 እንግዲህ የመጀመሪያ ሁለት ጥያቄዎች እንመለከታለን። እንግዲህ እያልን እንቀጥላለን ማለት ነው። ስለዚህ ወደ ጥያቄ ልንገባ ነው። ሶ የመጀመሪያው ጥያቄ የሚሆነው ምንድነው? ስቴት ኒውተንስ 3 laws of motion ነው የሚለን። ሶስቱን የኒውተን ህጎች አብራሩ ወይ ደግሞ ስቴት አድርጉ ነው የሚለን። ስለዚህ እንደምናውቀው ኒውተን ሶስት ህጎች አሉት። ኒውተንስ ፈርስት ላው ምንድነው የሚለን? የመጀመሪያው ህግ an object will remain at rest or traveling in uniform motion and object at rest ሊሆን ይችላል ወይ ደግሞ መሆን ይችላል። አሊያም ደግሞ በዩኒፎርም ሞሽን ያ ማለት ኮንስታንት የሆነ ቬሎሲቲ ሲሄድ ማለት ነው። ለምሳሌ በ20 ሜትር ፐር ሰከንድ የሚሄድ ከሆነ ኢን ስትሬት ላይን በ20 ሜትር ፐር ሰከንድ መጨረስ አለበት ማለት ነው፣ ኮንቲኒዩስሊ ማለት ነው። ስለዚህ አንድ ኦብጀክት ይሄንን የሚያሟላ ከሆነ የኒውተን ፈርስት ሎ ያሟላል ማለት ነው። unless ምን ካልሆነ acted upon by an external force ምንም አይነት ውጫዊ ኃይል እስካላረፈበት ድረስ። ለምሳሌ አንድ የሚሄድ መኪና ከሆነ ከውጪ ሌላ ኤክስተርናል ፎርስ መጥቶ መኪናውን ብሬክ የሚሰጠውና የሚያቆመው ካልሆነ በቀር ስትሬት ሆኖ የሚሄድ ከሆነ ያ ቦዲ ኒውተንስ ፈርስት ሎ ህግ ያሟላል ማለት ነው። ወይም ደግሞ አንድ ኦብጀክት አት ሬስት ከነበረ የማናንቀሳቀሰው ከሆነ እዛው ሬስት ሆኖ ወይ ደግሞ ስቴሽነሪ ሆኖ የሚቆይ ከሆነ ይሄም ኒውተን ፈርስት ሎውን ወይ ደግሞ የመጀመሪያውን ህግ ያሟላል ማለት እንችላለን ማለት ነው። በመቀጠል ደግሞ ኒውተን ሰከንድ ሎው አለ። እሱ ደግሞ ምንድነው የሚለን? acceleration is proportional to the applied force and takes place in the same direction as the force። እንግዲህ እንዳየነው ከዚህ ቀደም force means mass times acceleration ነው። አንድ ቦዲ ላይ የሚገኝ acceleration ከኔት ፎርሱ ጋር ምንድነው ማለት ነው? ዳይሬክትሊ ፕሮፖርሽናል ነው ማለት ነው። እንዲሁም ደግሞ የፎርሱን የመከተል አዝማሚያ ያለው ማለት ነው። ኢንዳይሬክሽን ስንመለከተው አቅጣጫው አንድ ቦዲ አክሰለሬት የሚያደርገው በፎርሱ በኩል ነው ማለት ነው። or the resultant force acting on a body is proportional to the rate of change of linear momentum of the body። ይሄን በቀጣዩ ህግ እንመጣበታለን። the same ነው፣ the same purpose የሚጠቀመው since ፎርስን ስለሚጠቀም ከሞመንት ጋር ይገናኛል ማለት ነው። ስለዚህ ምን እያልን ነው ማለት ነው የሚለው እዚህ ጋር ለምሳሌ አንድን ኳስ ወደ ግራ በ5 ኒውተን ፎርስ ብንመታው ኳሱ ወደ ግራ አክሰለሬት ያደርጋል ማለት ነው። ስለዚህ የሚከተለው ፎርስ ነው ማለት ነው። ኒውተን ሰከንድ ነው የሚያወራው። በቃ ኢን ኤ ሲምፕል ተርም ልክ እንደዚህ ነው የሚለን ማለት ነው። ፎርስ እና አክሰለሬሽን ፕሮፖርሽናል ናቸው። ኦኬ በቀጣይ ደግሞ ኒውተን ሰርድ ሎው አለ። እሱ ደግሞ ምንድነው የሚያነሳው? deals with what happens when you apply a force። አንድ ኦብጀክት ላይ የሆነ ፎርስ አፕላይ ስታደርጉ ምን ሀፕን ሊያደርግ ይችላል? ሶስት አይነት ኬዞች አይተናል ከዚህ ቀደም። ወይም ደግሞ እዚህ ፓርት ላይ በደንብ እንዲብራራላችሁ የምትፈልጉ ከሆነ ያው ኮሜንት ሴክሽን ላይ አስቀምጡልኝ። then ስፔሲፊክ የሆነ ቦታ ላይ እንዲብራራ የተፈለገበት ፓርት ላይ እንግዲህ በደንብ አብራራለሁ ማለት ነው። ስለዚህ ኒውተን ሰርድ ሎው ምንድነው የሚለው? and if a body A የሚባል አንድ አካል ቢኖር ቦዲ A exerts a force on body B። ለምሳሌ ቦዲ A እጃችን ብናደርገው ቦዲ B ደግሞ የሆነ ዎል ቢሆን then body B will exert an equal and opposite force on body A። ስለዚህ ቦዲ A እጃችን ግድግዳውን ሲገፋ ግድግዳውን ደግሞ የኛን አይነት ፎርስ ኢኳል ማግኒቲዩድ ማለት ነው፣ ነገር ግን in opposite force ወይ ደግሞ opposite direction ተጠቅሞ ወደኛ ደግሞ ያንን ፎርስ ይገፋዋል ማለት ነው። ለዛ ነው ካውንተር ባላንስ የምንደራረገው ማለት እርስ በርስ።
whenever you push an object it pushes back with an equal and opposite force. Essentially force come in pairs. ስለዚህ force in pairs የሚወጣው ያ ማለት one way ብቻ አይደለም ማለት ነው። አንድ force ለምሳሌ force A force B ሲገፋው force B በሆነ ያለ force ይገፋዋል ማለት ነው in the opposite direction። ስለዚህ ሶስቱን ህጎች እንደዚህ አድርገን አየን ማለት ነው። ቀጣይ ደግሞ የሚሆነው ምንድነው? question number 2 explain what's meant by the term inertia and describe how it related to mass. እሱን ደግሞ እንመልከት። ስለዚህ ኢነርሻን ኤክስፕሌን ስናደርገው ምንድነው? inertia is the tendency of an object to resist changes to its motion. ለምሳሌ አንድ ኦብጀክት እስካልተነካ ድረስ ሬስት የሚያደርግ ከሆነ ያ ቦዲ አት ስቴሽነሪ ወይ ደግሞ አት ኢነርሺያ ስቴት ነው ያለው ማለት ነው። ወይም ደግሞ አንድ ቦዲ ዩኒፎርምሊ የሚጓዝ ከሆነ ያ ቦዲ አገን ኢነርሺያ ሞድ ውስጥ ነው የሚገኘው ማለት ነው። ሶ the property of an object to remain at rest or moving at a steady speed ወይ ደግሞ ዩኒፎርም ቬሎሲቲ ማለት ነው። ኮንስታንት ቬሎሲቲ ማለት ነው። is a uniform motion in a straight line የሚጓዝ ከሆነ ያ ቦዲ ኢነርሺያ ስቴት ላይ ያለው ማለት ነው። ሌላው እዚህ ጥያቄ ላይ የሚለው ምንድነው? describe how it is related to mass ከማስ ጋር እንዴት እንደሚገናኝ ቀረረቡን አሳዩን የሚለው እንደምናስታውሰው ኢነርሺያ means mass total mass times the average radius squared ነው I equals mr squared ማለት ነው። ስለዚህ ኢነርሺያ እና ማስ ምንድናቸው ማለት ነው? they are directly proportional ናቸው ማለት ነው። ሁለቱ they are directly proportional። ስለዚህ the greater the mass of the object the greater its inertia። ማሳችን በጨመረን ቁጥር ኢነርሺያው አብሮ ይጨምራል፣ ማሱ ባነሰ ቁጥር ኢነርሺያው ይቀንሳል ማለት ነው። ስለዚህ ከፍ ያለ ማስ ወይ ደግሞ ክብደት ያለው ኦብጀክት ከፍተኛ የሆነ ኢነርሺያ ይኖረዋል ማለት ነው። እሺ ዌል የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ ደግሞ በኔክስት ፓርት question number 3 4 5 and 6 ካልኩሌሽን ፓርቶችን ይዤ እቀርባለሁ። ሶ እስከዛ ድረስ ቪዲዮውን ላይክ እያደረጋችሁ ቆዩ። እንዲሁም ደግሞ ሌላ የሚሰራላችሁ ቲዮሪም ይሆን ጥያቄ ካላችሁ ኮሜንት ሴክሽን ላይ በማስቀመጥ ምላሽ ወዲያው እሰጣለሁ። ቴንክ ዩ